ሰላም ጤና ይስጥልን የተወደዳችሁ ምን አዲስ ቤተሰቦች እንደምን አላችሁ? መስማት ያለባችሁ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በአማራ ክልል አንድራሱን በህወሓት አድራጆ ነኝ ያለ ቡድን የትጥቅ ትግል መጀመሩን አስታውቋል። የቡድን መልእክት አስተላልፏል። ቡድኑ ምን አለ? አላማውስ ምንድነው? በቀዳሚነት ወደናንተ እናደርሳለን። ብልጽግና ውስጥ የተፈጠረው ትርምስም ቀጥሏል። በውስጥ የተነሳው ትርምስም ወደ ምርጫ ቦርድ ተወስዷል። በሙስጠፌ ላይም መፈንቅለ መንግስት መሞከሩ ይታወሳል። አሁን ላይ ለምን በሙስጠፌ ላይ ጥቃት መፈጸም እንደተፈለገ ክልሉ አጋልጧል። ይህን ጉዳይ ጨምረን በቀዳሚነት ወደናንተ እናደርሳለን። እንዲሁም ፓርላማው ለዛሬ አስቸኳይ ስብሰባ ጠርቷል። ፓርላማው በምን ጉዳይ አስቸኳይ ስብሰባ እንደጠራም በዝርዝር ወደናንተ እናደርሳለን። እንዲሁም በምህረታብ የስር ትዛዝ መውጣቱን ተከትሎ ምላሽ ሰጥቷል። ምህረታብ ቀደም ብሎ ከኢትዮጵያ መውጣቱ እየተነገረ ነው። በዚህም ጉዳይ የምህረታብን ምላሽ ጨምረን አዳዲስ መረጃዎችን ወደናንተ እናደርሳለን። ሰሜን ኮሪያ አሜሪካን በኒውክሌር ለመምታት መዘጋጀቷ መነገሩ አሜሪካን አርበትብቷል። ለዚህም ደግሞ ቻይና መተባበሯ አሜሪካን ክፉኛ አስደንግጧታል። የክሪሚያ ጦርነት የሚነሳ ከሆነ ነገሮች በፍጥነት ሊለወጡ ይችላሉ እየተባለ ነው። በዝርዝር እንመለከተዋለን። ውድ የምን አዲስ ቤተሰቦችም በየለቱ የምናሰናዳቸው ልዩ ትንታኔዎችና ሰበር መረጃዎች እንደተለቀቁ እንዲደርሷችሁ ቪዲዮ ላይክ፣ ቻናሉን ሰብስክራይብ ያድርጉ። ምን አዲሶች ነን፣ እስከ ፍጻሜው ድረስ አብሮነታችሁ ከኛ ጋር ይሁን። ወደ መጀመሪያው መረጃችን እንወሰዳችሁ። በቅርቡ በጋይንት እስር ቤት ሰብሮ እስረኞችን ያስፈታው ቡድን የትጥቅ ትግል መጀመሩን አስታወቀ። ቡድኑ መጠሪያ ስሙን ያላሳወቀ ሲሆን የትጥቅ ትግሉን እንደጀመረና ሌሎችም እንዲቀላቀሉት ጥሪ አቅርቧል ተብሏል። ቡድኑ 139 እስረኞችን አስለቅቄያለሁ ያለ ሲሆን ከነዚህም ውስጥ 89ኙ የትጥቅ ትግሉን ተቀላቅሏል ብሏል። በሰነዘርኩት ጥቃትም 49 የተለያዩ የነፍስ ወከፍ ጦር መሳሪያዎችና በሺዎች የሚቆጠሩ መሰል ጥይቶችን አግኝቻለሁ ብሏል። የጥቃቱም ዓላማ የአማራ ሕዝብ በጠላቶቹ ያለ ፍርድ መታሰርና መንገላታቱን ለማስቆምና ሕዝቡ ለብሔራዊ ነጻነቱ መታገል እንዳለበት ለማስገንዘብና ስርዓቱን ለመታገል ነው ብሏል። ቡድኑ በህቡ እንደሚንቀሳቀስም ባስተላለፈው መልእክት ገልጿል። በአመራር ላይም ጥቃት ልፈጽም እችላለሁ ሲልም አስጠንቅቋል። ይህ አካሄድ ለበርካቶች ያልተዋጠ ሲሆን ፋኖና የአማራ ልዩ ኃይልን ለማጋጨት ታስቦ የተሰራ ሴራ ነው እየተባለ ነው። ይህ ቡድን ከፋኖ ጋር ምንም የሚያገናኘው ነገር የሌለ ሲሆን ባለፈው ተኩስ በከፈተበት ወቅት የፋኖ መሪዎች ከመከላከያ ጋር ሆነው የቡድኑን አባላት ለመያዝ ጥረት አድርገው እንደነበር አይዘነጋም። እንዲህ አይነት የኃይል አካሄድ ሊደገፍ እንደማይገባም፣ ህዝቡን ለጠላት የሚያጋልጥ ስለሆነ አስፈላጊ እርምጃ በጊዜ ሊወሰድ እንደሚገባ በርካቶች እያሳሰቡ ነው። በተያያዘ በሶማሌ ክልል የመፈንቅለ መንግስት ሙከራ መደረጉ ይታወቃል። ሙስጠፌ ክልሉን ሰላም ማድረጋቸው፣ ማንም በማንነቱ የማይታረድበት ክልል መመስረታቸው፣ ጎሳዎችን ማስማማታቸው፣ የኢትዮጵያን አንድነት ፈላጊ መሆናቸው እንዲጠቁ ምክንያት ነው ተብሏል። ሙከራው ሙሉ ለሙሉ የከሸፈ ሲሆን በአሁኑ ሰዓት ጅጅጋም ሆነች መላው የሶማሌ ክልል ፍጹም ሰላም ነው ተብሏል። በጅጅጋ የፌዴራል ፖሊስ፣ የሶማሌ ልዩ ኃይልና መከላከያ ሰራዊት ተሰማርተው ይገኛሉ። ይህን ሙከራ ያደረጉት የክልሉ የቀድሞ አመራሮችም በፖሊስ እየታደኑ ይገኛሉ። ሙከራውን ያደረገው አንጃ ቡድን ከህወሓት ጋር ግንኙነት ያለውና ሙስጠፌን አህዳዊ ናቸው በሚል የሚከስ ጽንፈኛ ቡድን ነው። አሁን ይህ ቡድን እየተለቀመ እንደሚገኝ ተነግሯል። በተያዘ ብልጽግና ውስጥ የተነሳው ውዝግብ ወደ ክስ ማምራቱ ተሰምቷል። ከዚህ በፊት ለብልጽግና ፓርቲ የውስጥ ኦዲት ክፍል በፓርቲው ያሉ የህግ ጥሰቶችን በመጥቀስ ቅሬታ ያቀረቡት ከፍተኛ አመራሩ አቶ ጸጋ አራጌ የካቲት 2 2014 በይፋ ብልጽግና ፓርቲን ለብሔራዊ ምርጫ ቦርድ ከሰውታል። አቶ ጸጋ አራጌ አክለውም እኔ እውነትን ፍለጋ እየናወስኩ ነው፣ ከዚህ በኋላ የማውቀውን እውነት ሁሉ ለህዝቡ መረጃ ለመስጠት ራሴን አዘጋጅቻለሁ ሲሉ ተናግረዋል። ጸጋ አራጌ ትኩየ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ሲሆኑም ይህንን ሀሳባቸውን አቶ ዮሐንስ ቦያለው ሼር አድርገውላቸዋል። አቶ ዮሐንስ ቦያለውም የብልጽግና አባል እንደሆኑ ይታወቃል። መምህር ምህረታብ ከሀገር መውጣቱ ተዘገበ። መምህር ምህረታብ ትላንትና የፖሊስ ማዘዣ እንደወጣበት ይታወቃል። ይሁን እንጂ መምህር ምህረታብ ማደኛው ከመውጣቱ ቀደም ብሎ ከኢትዮጵያ እንደወጣ ተነግሯል። መምህር ምህረታብ ማደኛውን አስመልክቶ ምላሽ የሰጠ ሲሆን ማደኛው የወጣው የሲኖዶሱንና የከንቲባዋን ውይይት አጀንዳ ለማስቀየር ነው ብሏል። ምህረታብ ባስተላለፈው መልእክት ከወጣብኝ የፖሊስ ማደኛ ይልቅ የቤተክርስቲያን ጉዳይ ይቀድማል፣ የተዋህዶ ልጆች ትኩረታችንን
የቅዱስ ሲኖዶስና የአዲስ አበባ ከንቲባ ውይይት ላይ እናደርግ፣ የቤተ ክርስቲያን ህልውና ተከብሮ የማየት ህልማችንም እውን እንዲሆን እናደርግ። የኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው የዛሬው አጀንዳ ጉዳይ ነው። እሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ሲኖዶሱ ስብሰባ እንመልስ ብሏል። ሰሜን ኮሪያ አሜሪካን በኒውክለር ለመምታት በመድር ውስጥ ተዘጋጅታ መጨረሷ አሜሪካን ክፉኛ እንዳስደነገጠ እየተነገረ ነው። ሰሜን ኮሪያ ከቻይና ድንበር 16 ማይል ርቀት ላይ አሜሪካንን በሚሳኤሎችና በአቶሚክ ቦምብ ለማጥቃት የሚያስችላትን ሚስጥራዊ ወታደራዊ ቤዝ ማቋቋሟን የሚገልጽ መረጃን የአሜሪካ የደህንነት ተቋም ረቡዕ ዕለት ተቀበለ። ይህንን መረጃ ያገኙ አካልም በፍርሃት ውስጥ ሆኖ መረጃው በትክክል እንዲጣራለት ለአሜሪካው የስትራቴጂና የዓለም አቀፍ ጥናት ኢንስቲትዩት አቀበለው። ተቋሙም የረቀቁ ቴክኖሎጂዎችንና ሳተላይትን በመጠቀም የመረጃውን ትክክለኛነት መረመረ። በመጨረሻም የተገኘው መረጃ ትክክል ነው ሲል ዛሬ ማረጋገጫ ሰጠ። ማዕከሉም አሁን ኪም ጆንጉን አሜሪካንን በአቶሚክ ቦምብና በሚሳኤል ለማጥቃት የሚያስችላቸውን ግዙፍ ወታደራዊ የጦር ቤዝ ከመሬት ስር በረቀቀ መንገድ አድራጅቶ በተጠንቀቅ ይገኛል ሲል ማረጋገጫ ሰጠ። የሚስጥር ቦታውን በስምና በካርታ ለይቶም በፎቶ ላይ እንደምታዩት ተነተነም። የሰሜን ኮሪያ አሜሪካንን ለማጥቃት ያዘጋጀችው ከመሬት ስር የተደራጀ የረቀቀ የጦር ቤዝም የሚገኘው ለቻይና ድንበር ተጠግቶ 16 ማይል ርቀት ላይ እንደሚገኝና የቦታው መለያ መጠሪያም ሃውጂንግን በንከር እንደሚባል ገለጸ። የሚስጥራዊ ቤዝ ሰሜን ኮሪያን አሜሪካን ደርሳ ለማጥቃት የሚያስችሏት አህጉር አቋራጭ ባሊስቲክ ሚሳኤሎችና የአቶሚክ ቦምብን የሚያስወነጭፉ ማስፈንጠሪያዎች አሉት አለ። ይህ የሚያሳየው ቻይናና ሰሜን ኮሪያ ሚስጥራዊ ወታደራዊ ግንኙነት ያላቸው መሆኑና ጦርነት ከተጀመረ አሜሪካንን ለማጥቃት የተዘጋጁ መሆኑን ነው ሲልም ማረጋገጫውን የጥናት ማዕከሉ ሰጠ። ይህ በአሜሪካ ላይ ሾክ የፈጠረ መሆኑን ዘሰን ነው የዘገበው። ወደ ሌላኛው መረጃችን ስንወስዳችሁ ፓርላማው ዛሬ አስቸኳይ ስብሰባ ጠርቷል። የህዝብ ተወካዮች ምክር ቤት መንግስት ባለፉት ወራት በሰሜኑ የሀገሪቱ ክፍል የህዝባዊ ሀርነት ትግራይ ህወሓት ጋር ሲያካሄደው በነበረው ጦርነት የሀገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በሚል በአዋጅ ቁጥር 5/2014 በመላው ኢትዮጵያ ተግባራዊ እንዲሆን አውጆት የነበረውን የአስቸኳይ ጊዜ አዋጅ ማክሰኞ የካቲት 8 ቀን በሚያደርገው ልዩ ስብሰባ ያነሳዋል ተብሎ ይጠበቃል። የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም ባካሄደው ስብሰባ ህወሓት ከግብረ አበሮቹ ጋር በመሆን በአገሪቱ ህልውናና ሉዓላዊነት ላይ ከፍተኛ አደጋ በመደቀኑና ይህንኑ ጉዳይ በመደበኛው የህግ ማስከበር ስራ መከላከል የማይቻል መሆኑን በመጥቀስ ጥቅምት 23 ቀን 2014 ጀምሮ የአስቸኳይ ጊዜ አዋጅ ቁጥር 5/2014 ማወጆ ይታወሳል። ይሁን እንጂ የሚኒስትሮች ምክር ቤት ጥር 18 ቀን 2014 ዓ.ም ባካሄደው ሁለተኛ አስቸኳይ ስብሰባ የአስቸኳይ ጊዜ አዋጁ እንዲወጣ አስገዳጅ የነበረው ሁኔታ የተቀየረ በመሆኑና ስጋቱን በመደበኛው የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለስድስት ወራት የታወጀውን የአስቸኳይ ጊዜ አዋጅ እንዲነሳ በመወያየትና በማጽደቅ ለህዝብ ተወካዮች ምክር ቤት መምራቱ ይታወሳል። መንግስት ከአንድ ዓመት በላይ በዘለቀው የሰሜን ኢትዮጵያ ጦርነት የአገር መከላከያ ሰራዊት ከክልል የጸጥታ ኃይሎች ጋር በመሆን የህወሓት ታጣቂዎችን ከአብዛኛው የአማራና የአፋር ክልሎች ማስወጣቱን በመግለጽ የመጀመሪያ ዙር የህግ ማስከበር ዘመቻ መጠናቀቁን የገለጸው ታህሳስ 2014 ዓ.ም ወር ላይ ነበር። የፌዴራል መንግስት ምንም እንኳን የህወሓት ታጣቂዎችን ከሁለቱ ክልሎች በድል ማስወጣቱን ቢናገርም ከሰሞኑ በአፋር ክልል ሰሜናዊ ክፍል በሚገኘው በቀድሞ ስሙ ዞን 2 እየተባለ በሚጠራው ኪልበት ረሱ ዞን 5 ወረዳዎች ከህወሓት ታጣቂዎች ጋር አዲስ ከባድ ውጊያ መፋፋሙን ክልሉ ያስታወቀ ሲሆን፣ በተመሳሳይ በአማራ ክልል አንዳንድ ቦታዎችም ትንኮሳ መኖራቸውን የአማራ ክልል አስታውቋል። የሚኒስትሮች ምክር ቤት አዋጁ እንዲነሳ ተስማምቶ ካጸደቀው 3 ሳምንታት የሞላው ሲሆን በፓርላማው ሳይጸድቅ መቆየቱ በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። ምክር ቤቱ ጥር 8 2014 ዓ.ም በሚያካሄደው አንደኛ ዓመት አንደኛ ልዩ ስብሰባ የአዋጁ መነሳት አለመነሳት ላይ በአባላቱ ጠንካራ ክርክር ይኖራል ተብሎ ይጠበቃል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።